ጤና ይስጥልኝ ዶክተር አና ለማብራሃ ባላሎ በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ በጥቁር አንበሳ ሆስፒታል የስነ ካንሰር ስፔሻሊስት ነኝ። የፊታችን ቅዳሜ ካንሰርና ኮቪድ ምን አይነት ግንኙነት እንዳላቸው መደረግ ያለበት ንቃቄ ምን ይመስላል የሚሉትን ሰፋ አድርገን የምንወያይበት ክፍለ ጊዜ ይኖረናል። በዛ ወቅትም አንዳንድ ጥያቄዎች እያነሳችሁ መጠየቅ እንደምትችሉ ከወዲሁ ገልጻለሁ። በዛን ጊዜ እንገናኝ። ደህና ሁኑ።